فاسكا بال بمسجانا يميبلا بتبال بتشاسة هون يالهون النجار كبيتنا كهوت من الناس وقت بتبال جيت هم سجانا دم بمنوس تجزي بمسجانا لمنوس تيجب بال هنيا سعيد ماسو قد يميجبان بتأمشي لسي هون النجار هنا كلهم اندي بالو تيتازز يالا رشوا ليه يجيت هم سجانا دم يمهبرنو يجارانو كلت نجار يسران عند إرسبرساتشن عند يادر جنال ولت كجيت هاجار عند يادر جنال. يجيتان سجان ندم بجارا سنكافل بجارا ندقال. إذا يجيتان سجان ندم لنكافل بمن السبب جزي. إيهن كيمن كفاتن تنقولن إن حستن كيوت هاتشن كلاوت أن بأكل بسرائيل أكلاوي زمن سلنبر سويش بأكل تلاجيته يوتال. أهون جنال دسكيدان أكلاوي ملاجيته دللم وجزته دللم يعني. هس أجاي يقول لالما. Hallelujah. كبر لسمو يهون. Hallelujah. زاري جيتان كبر سجانا دم لما كفل تسب سبنا. نكون دنا مت أشولا شوالله. لزيت ودد ساعات. Hallelujah. جو تشاتشنا نستن بجزابير فيت. ما جنيتون سلبريت النادر قالن. አባቱ እናመሰግናለን ስለመገኘት ስም ይባረክ ዛሬ አንተ ልንካፈል ተሰብስበናል አንተም ደግሞ ህይወታችን ልትሆን ኃይላችን ልትሆን ክብራችን ልትሆን ራስን ስለሰጠህ እናመሰግናለን ዛሬ ደግሞ በመንካፈለው በዚህ ክብር ስጋና ደም ካንተ ያልሆነ ሁሉ ስለሚነቀል ስም ይባረክ ያንተ ስለሚተከል እናመሰግናለን አሜን በዚህ የውዳሴና የምስጋና ወር ለውዳሴና ለምስጋና የሚሆነው ነገር ሁሉ በህይወታችን ስለመታደርክ ተመስገን አሜን እናከብራሃለን አሜን እናደንቀሃለን አሜን በጌታ በኢየሱስ ስም አሜን አሜን ተቀመጡ እግዚአብሔር ይባርካችሁ ክብር ለስሙ ይሁን Hallelujah. Hallelujah. ይህ ወር እግዚአብሔር አምላክ የታላቅ ምስጋናና ውዳሴ ወር ነው ብሎናል እግዚአብሔር የሆነውንና እግዚአብሔር ያደረገልንን እያሰብን ስናመሰግነውና ስንወድሰው እግዚአብሔር አምላክ በዚህ ውስጥ ጊዜ ሊቀይርልን ወቅትን ሊቀይርልን ቃል ገብቶልናል አሜን ጌታ ስሙ ይተባረከ ይሁን ስለዚህ ሲዝኑ የምስጋና ስለሆነ ሌላ ነገር አናደርግም ዛሬ ከምስጋና ጋር አብረን ሰማያዊውን ማድ እንካፈላለን አሜን እግዚአብሔር ስሙ የተባረከ ይሁን የጌታ ስጋና ደም በራሱ ስም እንኳን ተሰጥቶት ዩካሪስት ይባላል ዩካሪስት ማለት ታንክስ ጊቪንግ ማለት ነው በተለይም በካቶሊክ ቤተክርስቲያን አንዱ ከሆሊ ኮሚኒየን ቀጥሎ ያለው ስሙ Eucharist የሚል ነው Thanksgiving ወይም ማመስገን ወይም ይህ የምንባርከው የበረከት ጽዋ ምስጋናና በረከት አንዱ ተመሳሳይ ቃል ነው መቼ ሲሆን ለእግዚአብሔር ሲሆን ተመሳሳይ ቃል ነው ነፍሴ እግዚአብሔርን ባርኪ ይላል እግዚአብሔርን እንደ ሰው አንባርከው ማለት ብዛ ተባዛ እንለው ወይም ጤና ይኑርህ እንለው ባርኪ ማለት ምንድነው ስለሱ መልካም ነገር ተናገሪ አውጂ ማለት ነው ጌታ ስሙ ይባረክ ጌታ ስሙ ይተባረከ ይሁን ማመስገንና መባረክ ለእግዚአብሔር ሲሆን አንድ አይነት ቃል ነው ከውዳሴም ጋር የተገናኘ ነው እግዚአብሔር ስለማንነቱ እና ስለአደረገው ነገር የሚኖር gratitude ጋር የተገናኘ ቃል ነው ዩካሪስት ማለት ስለዚህ ዛሬ የምስጋናን ማዕድ አብረን እንወስዳለን ማለት ነው ጌታ ስሙ የተባረከ ይሁን ትንሽ የመጽሐፍ ቅዱስ ቃሎችን አነብና አብረን አመስግነን ይሄን ታላቅ ነገር እንካፈላለን መንፈስ ቅዱስ ደግሞ በኃይሉ ጌታ ኢየሱስ ክርስቶስን ይገልጥልናል አሜን ጌታ ስሙ የተባረከ ይሁን ሉቃስ ወንጌል ምዕራፍ 22 ቁጥር 19 አነባለሁ ሉቃስ ወንጌል ምዕራፍ 22 ቁጥር 19 እንደዚህ ይላል
እንጀራን ማንስቶ አመሰገነ ቆርሶም ሰጣቸውና ስለናንተ የሚሰጠው ስጋዬ ይህ ነው ይህን ለመታሰቢያ ያድርጉት አለ። ጳውሎስ ከሉቃስ ጋር አብሮ ስለገለገለ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ይህን ቃል በቃል ሲናገረው እናያለን። እንጀራን አንስቶ አመስግኖ ሰጣቸው ይላል። ምን ብሎ ነበር ያመሰገነው? ምን ብሎ ነበር ያመሰገነው? በአይሁድ የፋሲካ በዓል ይሄ በነገራችን ላይ የፋሲካ በዓል የፓስኦቨር ጊዜ ተደረገ ነው። የፋሲካ በዓል 7 ቀን ይሃል ይከበራል ነው። የበዓሉ መጨረሻ ቀን ላይ ደግሞ ይሄ ስርዓት ይከናወናል። ሰዎች ተሰብስበው ጽዋንና ህብስትን ይካፈላሉ። ለጌታ ኢየሱስ ክርስቶስ ያደረገው ነገር ሁሉ ጊዜ የሚደረግ ነገር ነው። ህብስትን አንስቶ ጽዋን አንስቶ የሚለው ለፋሲካ በዓል የተዘጋጀ ህብስትና ጽዋ ነው። ምን ማለት ነው? ርሾ የሌለበት ቂጣ ወይም የቂጣ በዓል የሚባለው በቂጣ ሰለብሬት የሚያደርጉበት በዓል ነው። ስለዚህ እራት ሲበሉ ያ የሚበሉት እራት ለዛ ሳምንት የተዘጋጀ ርሾ የሌለበት ቂጣ ነው እና ወይን ነው። እግዚአብሔር ስሙ የተባረከ ይሁን። ይሄም በብሉይ ኪዳን ልክ እስራኤላውያን ከግብጽ ምድር ሲወጡ ለሰባት ቀን የታዘዙት የበሉትና በኋላም ደግሞ ለልጅ ልጆቻቸው ስርዓት እንዲሆን እግዚአብሔር በሙሴ በኩል ያዘዛቸው እንደሆነ ታስታውሳላችሁ። የፋሲካ በዓል ማለት ነው። ያም ደግሞ ስለሚመጣው ስለ ክርስቶስ ኢየሱስ እውነተኛ ነጻ አውጪነት ወይም በደሙና በስጋው ለሰው ልጆች ሁሉ ስለሚመጣው የአርነት ቀን ወደፊት ይያዩ የሚያደርጉት ነው። እኛ ወደ ኋላ ሆኗል ምንለው እነሱ ደግሞ ይሆናል ይያሉ ያደርጉት የነበረ ነገር ነው። እግዚአብሔር ስሙ ይባረክ። ታዲያ እነዚህ ሰዎች ለምንድነው የሚያመሰግኑት? በዛ ሰዓት ከግብጽ ምድር ከባርነት አገር ከባርነት ቀንበር ነጻ ስለአወጣቸው እያመሰገኑ ወደፊት ደግሞ ሊገለጥ ያለውን የእግዚአብሔር መንግስት እነሱም ይጣባበቃሉ። አሁንም ቢሆን ስቲል መሲህ ይመጣል ብለው ይጣባበቃሉ። ሊመጣ ያለውን የእግዚአብሔር መንግስት ወይም እስራኤል መንግስት ብላችሁ ሰዱት። የሚመጣው መንግስት እስራኤል መንግስት ነው። ለነሱ ያን እየተጣባበቁ ስለ ባለፈው አርነታቸው ስለ ወደፊት ተስፋቸው እግዚአብሔርን እያመሰገኑ የሚቆርሱት እራት ነው። የፋሲካ አራት በዛ የፋሲካ አራት ጊዜ ምንድነው ጌታ ኢየሱስ ክርስቶስ አክቹአሊ አመሰገነ ሲል ምን አይነት ነው? ወደ ታሪካዊው አመጣጡ ብትሄዱ በዛ ሰዓት አራት አይነት ጽዋ አለ ይባላል። ድሆች የሚያቀርቡት ከዛ ሌሎች የሚያቀርቡት እንደዚህ በተራ የሚቀርባልና የመጨረሻው ጽዋ ላይ ምስጋና ይከናወናል። ያ ምስጋና ሰማይና ምድሩን የፈጠርክ የሁሉ ባለቤት የሆንክ እግዚአብሔር ሆይ እናመሰግንሃለን ከምድሩቱ ፍሬ ወይንን ስለሰጠህን ደግሞ ከግብጽ ምድር ከባርነት ነጻ ስለወጣህን ከህዝብና ከወገን ለይተህ ለራስህ ለስምህ የተቀደሰ ህዝብ ስለአደረከን እናመሰግንሃለን ይያሉ። በፋሲካ አራት ጊዜ እግዚአብሔር አምላክ ከየት እንዳወጣቸው የት እንዳስቀመጣቸው as a nation እግዚአብሔር በእግዚአብሔር ዓላማ ውስጥ ያላቸውን ስፍራ እየቆጠሩ እግዚአብሔር ያደረገላቸውና ወደፊት ደግሞ ያዘላቸውን አስበው የሚያመሰግኑበት ነው። በጣም ያ ምስጋና በጣም የሚያስደስት ምስጋና ነው። በተሰሙት በጣም ደስ ይላል። ምንድነው ከህዝብ መካከል አሁን ከኔሽኖች መካከል እንደ ኔሽን እኛን መረጥከን ከፍ ከፍ አደረከን ከህዝብ ሁሉም የተለየና የተቀደሰ ህዝብ አደረከን ብለው አመስግነው ነው ህብስቱን የሚበሉት። አመስግነው ጽዋውን ይጠጣሉ። ያ ደግሞ የሆነው በመስዋዕት በግ ስለሆነ እሱን ያመሰግናሉ። ዛሬ ምሽት እንጠይቃችሁ እኔና እናንተስ እግዚአብሔር አምላክ ከምድር ወገኖች ሁሉ እንደለየን ለስሙ መንግስትና ካህናት እንድንሆን እንደመረጠን እያሰብን ምን ያህል እግዚአብሔርን እናከብረዋለን? ምን ያህል አክብሮትና ምስጋና ወደሱ እናመጣለን? እሱ በጣም ልንጠይቅ ይገባል። የጌታን ስጋና ደም ስንወስድ ኢየሱስ ክርስቶስ አመስግኖ ሰጣቸው። ዛሬ እኔና እናንተም እናመሰግንበት ብዙ ምክንያት ሊኖረን ይገባል። ከባለፈው ነገር ነጻ ስለወጣን አሁን ባለንበት ስፍራ በጸጋና ምሕረቱ ስለቆመን ወደፊት ደግሞ ሊገለጥ ስላለው የእግዚአብሔር መንግስት ለኛ ምክንያቱም እዚሁ ተናግሮታል። ጌታ ኢየሱስ ምን አለ?
باباتي منغست اسكمت ادرس كزي وين من على لماله التطام ليلا بوتا لا سيناجر اديسون وين اسكتت ادرس الى اديسو وين مالت ياو جيتا يسوس بميناجربت غزي سلا اديسيتو سماينا مدر سلا ياو مصحف قدوس اديس سماينا مدر يناجرال اديس فطرت يناجرال اديس سرات يناجرال سلازي اديس وين مالت بزا كينغدم وست አብረን የምንካፈለው ወይም ኢንጆይ የምንዳደርገው ሌላ ሌቭል ኦፍ ዲቫይን ላይፍ ማለት ነው። የእግዚአብሔር ህይወት በዚህ ምድር ለድላችን ለፈውሳችን ለነጻነታችን እና ከአጋንንት ከዲያብሎስ ከስጋ እና ከኃጢአት ጋር ላለን ትግል ጉልበት ኃይል ሊሰጠን ፕሪዘርቭ ሊያደርገን ለጌታ መገለጥ ቀን ሊጠብቀን ኃይልን ይሰጠናል ጌታ ስሙ ይባረክ። መቼ አሁን ማለት ነው። ነገር ግን በዛኛው መንግስት ግን በአባት መንግስት ከሱ ጋር ደሞ ያን ወይን በመንጠጣበት ጊዜ ሌላ አዲስ ኢንጆይመንት ነው። እዛ በሽታ የለም፣ እዛ ጋንንት የለም፣ እዛ ስጋ የለም። ጌታ ስሙ የተባረከ ይሁን። እዛ ዓለም የለም። ስለዚህ በዛ የምንጠጣው ወይን ሌላ ነው ማለት ነው። ዓላማው ወደ ህይወታችን ይዞት የሚመጣው ነገር ሌላ ነው። እዚህ ምድር ላይ ግን ወደ ህይወታችን ይዞት የሚመጣው ነገር ክርስቶስን ኢንጆይ የምናደርገው በዚህ ምድር ላይ በሄቨን እንደምናረገው አይደለም። ዓለምን ስጋን ሰይጣንን በድል በመንሳት የምንደሰትበት ነው። ወይም ዓለምን ሰይጣንን ስጋን ልናሸንፍበት የምንችለውን ዲቫይን ወይም መለኮታዊ ኃይልና ክብር በመካፈል ነው ክርስቶስን በዚህ ምድር ላይ የምንጠቀመው የምንደሰትበት። ክብር ለስሙ ይሁን። አሜን ነው። እዛ ግን ቶታሊ ደስታ ነው። ጌታ ስሙ ይባረክ። ሌላ ነገር የለውም። ስለዚህ ይሄ የምስጋና ወራችን እንደመሆኑ ዛሬ በክርስቶስ ኢየሱስ ስጋና ደም ወደ ህይወታችን የመጣው ነገር እየቆጠርን የምስጋና ራት ልናደርገው ይገባል። የምንቆርሰው ወይም የምንካፈለው የበረከት ጽዋ ነው የሚለው። ስለዚህ በረከት ማለት ኢሎጊያ ይባላል። ምን ማለት ነው? speaking a good word ማለት ነው። መልካም ቃልን ስለ እግዚአብሔር ማውራት ማለት ነው። ጌታ ስሙ ይባረክ። ስለዚህ ታድገኸኛል፣ ነጻውን ተኸኛል፣ ቀንበሬን ሰብረሃል፣ ተበጅተኸኛል፣ ምስጋና ይገባሃል። ስጋውን ስናይ ደሙን ስናይ gratitude ያስፈልገናል ማለት ነው። እግዚአብሔር ስላደረገልንና ስለሆነልን ነገር ለኛ ቤዛ ሆኖናል፣ መድኃኒት ሆኖናል አይደለም? ጽድቅ ሆኖናል አይደለም እንዴ? ክርስቶስ ስለኛ እርግማን ሆኖልናል፣ ኃጢአት ሆኖልናል። ስጋና ደሙን ስናይ ስለኔ እርግማን ስለሆንክና ከርግማን ስለዋጀኸኝ አመሰግናለሁ። ስለኔ ደሃ ሆነ ከድህነት ስለዋጀኸኝ አመሰግናለሁ። ስለኔ ኃጢአት ሆነ ከኃጢአት ስለዋጀኸኝ አመሰግናለሁ። ክብር ለስሙ ይሁን። የምንቆርሰው የበረከት ጽዋ አንደኛ ቆሮንቶስ ምዕራፍ 10 ላይ እንታገኙት ቃል ነው። ይሄ ቁጥር 17 ማንበብ እንችላለን። ክብር ለስሙ ይሁን። ሃሌሉያ። ቁጥር 15 ጀምር። ልባሞች እንደመሆናችሁ እላለሁ በሚለው ነገር እናንተ ፍረዱ። የምን ባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ማለት የምናመሰግነው ብላችሁ መሰጥ ትችላላችሁ። ስለሱ መልካም ነገር የምንናገርለት የምስጋና ጽዋ ወይም የበረከት ጽዋ ለኛ ህይወት ይሆነን፣ ደስታ ይሆነን፣ ኃይል ይሆነን፣ ብርታት ይሆነን። ይህ ጽዋ እኛ ደግሞ ስለሱ መልካምነትን የምንናገርበት ይህ ጽዋ ከክርስቶስ ስጋና ደም ጋር ህብረት ያለው አይደለምን? ዛሬ ይሄን ስታደርጉ ህይወታችሁ የተባረከ ይሆናል። አሜን። አዎ ዛሬ የምትነሱት ሰዎች ሁሉ አንድ ነገር ማድረግ አለብን። ጽዋውን እንዳያዝን፣ ህብስቱን እንዳያዝን። ይሄ ጽዋና ህብስት ስለኛ መልካም ነገር ሁሉ እንደሚናገር እኛም ስለ ክርስቶስ መልካም ነገር እናውጃለን። አሜን። ሃሌሉያ። አሁን የለቅሶ ጽዋ አይደለም እንወስደው። ጌታ ስሙ ይባረክ። አክቹአሊ እዚህ ቤተክርስቲያን አይደለም አይደለ? አድርገነው ማናቀም ወደፊትም ማናደርገው። ክብር ለስሙ ይሁን። የለቅሶ ጽዋ አይደለም። ብዙ ጊዜ አይታችሁ ከሆነ የጌታ አራት በሚሰጥበት ጊዜ ብዙ ቤተክርስቲያን ይለቀሳል።
አይደለ ያው በማልቀስ መንፈሳዊነት ስለሚመስለን የነበረ ልበል አሁን የነበረ ብንል ነው የሚሻለው ብዙ ጊዜ ሰው ተንበርክኮ በደንብ ካለቀሰ በጣም መንፈሳዊ የሆነ ይመስለዋል ሲጸልይም ካለቀሰ በሆነ አፍስሶ አፍስሶ የኢትዮጵያ ህዝብ ስንት የሚያስለቅሰው ነገር አለ ኖርማሊ ኢትዮጵያ ህዝብ ብዙ የሚያስለቅሰው ነገር አለ ማለት ጥቂት ነው የሜሎዲ ልብ መታባባ መዝሙር ከዘመራችሁለት እንኳን ዘንቦብሽ እንደውም የሚለው የጌታ ፍቅር ይመስላል አይደለ ብድያልን አይመስልም ብዙ መከራ ነው የሚያስለቅሰን አይ ወለቴ ነው ኢትዮጵያዊ ብዙ የሁድ ብሶት አለ ማቀው ግን ብዙ ብሶት አለበት እና እንባው ይቀድማል መዝሙርም አለ አይደል እንባ ይቀድመኛል የሚለው ልክ እንደዛው ማለት ነው ተሁሉ እንባው ነው የሚቀድመውና ምክንያቱም እንደነው በሆዳችን ውስጥ ብዙ ብሶት አለብን አይ ጌታ ስጋና ደም ሲባል ያው ኢትዮጵያውያን ደግሞ ባብዛኛው ፒቲ እንወዳለን ማለት ማዘንን ማሳዘንን እንወዳለን ሁሉ ነገር ከማዘንና ከማሳዘን ጋር ጥሩ የሚሆን ይመስለናል ለሰዎች ችግራችን ነግረናቸው ሲያዝኑልን መልካም ምንም እኮ ላያረጉልን የኔ ነገር ተይው ብለን ተናግረን እሷም ከንፈሯን መጣ ጥሩ ከሆነች እንባዋን አፍስሳ እንለያያ ደስ ነው የሚለን ምንም እንደዚህ አይነት ነገር በጣም ነው የምንወደው እንዳገር ማለት ነው በቃ እንደዚህ እንዲታዘንልን እንወዳለን የሚያዝንልንም ሰው እንፈልጋለን በዚህ ውስጥ ነው የምንመላለሰውና ወደ እግዚአብሔርም ቤት ስንመጣ እግዚአብሔርም የሚያዝንለት የሚወድ ይመስለናል ኢየሱስ ክርስቶስ የሚያዝኑለትን የሚወድ ስለዚህ የጌታ አራት በሚወሰድ ጊዜ በቃ ደሙ እንደ ውሃ ፈሰሰ ብለን ስንዘምር ከዛም ባችንም አብሮ ይፈሳል አይደለም ቅራላችሁ እንዴ አይዟችሁ ጌታ ኢየሱስ እንደዚህ አይነት አልቃሾችን ምንድን ነው ያለው ለራሳችሁ ምን በሉ ነው ያለው አልቅሱ እና እንደዚህ ብሎ ነው የሚሸኛችሁ ማለት ነው አልቅሳችሁ በጌታ አራት ጊዜ ለራስሽ አልቅሽ ብሎ ይሸኝሻል ማለት ነው ምክንያቱም በዛ ሞትና ስቃይ ያበቃ ነገር አለ የተጀመረ አዲስ ነገር አለ ራሱ እስራኤላውያን በሚሰበሰቡ ጊዜ ህብስቱና ጽዋው የምስጋና ነው የለቅሶ አይደለም ማለት የምንድነው ኢየሱስ እንኳን ከፊት መስቀሉን አስቀምጦ ገና ሊሞት ነገኮ እንደዚህ የሚቆረስ የኔ ስጋዬን እንዲህ ነው የሚቆረሰው ይሄ ስጋዬ ነው ብሎ ግን ለቅሶ አላስተማራቸውም አመስግነው መዝሙርም ዘምረው ወጡ ይላል ምን ዘምረው አልቅሰው ነው የሚለው ምን ብለው ከፊት እንኳን ገና መስቀልኮ ገና ተሰቀለ እኛ ደግሞ ብዙ ጊዜ በዛ ነው መንፈሳዊነትን በለቅሶ እምነት ነው እግዚአብሔርን ደስ የሚያሰኘው እምነት ነው እምነት ምንድነው እግዚአብሔር ሰርቶ የጨረሰውንና የሆነውን ነገር ማመን ነው መቀበል ነው የሰራውን ማመን የሆነውን ማመን እምነት እኮ በጣም ሲምፕል ነው እግዚአብሔር ነኝ ያለውን ነው ብሎ ማመን ያደረገውን አድርጎታል ብሎ ማመን መተማመን ማለት በእሄ ነው እግዚአብሔር የሚያስደስተው ለቅሶ ያስደስተው ሀዘን ያስደስተው የተለያየ ስርዓት ያስደስተው እንዲያውም እግዚአብሔርን የሚያምን ሰው የሚታወቀው በመስጋናው ነው አፉ ምስጋና ይሞላል አፉ ደስታ ይሞላል ክብር ለጌታ ይሁን እንዲያው ቢያለቅስ ካቅሙ በላይ ሆኖ የእግዚአብሔር ፍቅር ነክቶት ይናገር ስላቃተው መግለጽ ስላቃተው ካልሆነ በቀር እግዚአብሔር ወይም ኢየሱስ ክርስቶስ እኮ በቃ እንዲተሰቃየ ብሎ አያለቅስም ምክንያቱም በዛ ስቃይ ውስጥ ደስታ ስላለ በዛ ስቃይ ውስጥ ድል ስላለ በዛ ስቃይ ውስጥ ክብር ስላለ ክብር ለስሙ ይሁን ስለዚህ ዛሬ የምንቆርሰው የምስጋና ነው ለምን ይሄ ማረጋገጫ ነው ሁሌ እንደምንለው ነፃ ለመውጣታችን ማረጋገጫ ነው ለመባረካችን ማረጋገጫ ነው እግዚአብሔር የገባልን የተስፋ ቃል ፍጹም የማይሻር ለመሆኑ ማረጋገጫ ነው እጃችን ላይ እግዚአብሔር የሰጠን ማረጋገጫ ነው ሌላውስ እግዚአብሔር አምላክ ራሱን ደግሞ ምግባችንና ህይወታችን አድርጎ ለመስጠቱ ማረጋገጫ ነው ስለዚህ ዛሬ በምስጋና እንወስደዋለን ማለት ነው ኦኬ
ታዲያ የህብስቱ የምስጋና ህብስት ሆኖ ይያለ ጽዋ የምስጋና ጽዋ ሆኖ ይያለ እንዲቀላቀል የማይፈልግ ነገር አለ ህብስቱ ላይ እንደምታስተውሱት ርሾ አይኖርበት ይላል ወይም ያለ ርሾ ያለ ቦካ ይሁን ርሾ የሌለበት አሊቨን እና ይስትለስ ይስት የሌለው ርሾ የሌለውና ያለ ቦካ ይሁን ይላል ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ከ6 ከ8 የሚናገረው ነገር ላንብብላችሁ ከምስጋና ጋር ስንወስደው ጨምረን ምስጋናን አክለን ምስጋናን ስንወስድ አስወግደን ደግሞ መውሰድ ያለብን ነገር አለ እግዚአብሔር ስሙ የተባረከ ይሁን ከመካከላችን ከህይወታችን ከእያንዳንዳችን መወገድ ያለበት ነገር አለ የፋሲካ በዓል በምስጋና የሚበላበት በዓል ብቻ ሳይሆን ያልሆነ ነገር ከቤትና ከህይወት ምናስወግድበት በዓል ነው ምን ይላል ምራፍ 5 ከ6 ከ8 መማካታቹ መልካም አይደለም ጥቂት ርሾ ሊጡን ሁሉ እንዲያቦካ አታውቁምን እንግዲህ ያለ ርሾ እንዳላችሁ አዲሱን ሊጥ ተሆኑ ዘንድ አሮጌውን ርሾ አስወግዱ አሮጌውን ርሾ ምን በሉ ጌታ ኢየሱስ ምን አላቸው ደቀ መዛሙርቱን ከፈሪሳውያን ርሾ ምን በሉ አላቸው ተጠበቁ ሲላቸው እንጀራ ስላል ያዝን ነው ይሄን የተናገረው ብሎ በስጋ መለሱለት እዚህ ደግሞ ጳውሎስ ምን ይላል አዲሱን ሊጥ ተሆኑ ዘንድ አሮጌውን ርሾ ምን በሉ ይላል አስወግዱ ማለት አሮጌ እንዳያረጋችሁ ለማለት ነው ርሾ ካለ ማስረጀቱ ማለት ሊጥ ውስጥ ርሾ ካለ ልክ እንደ አሮጌ ሊጥ ማድረጉ አይቀርም ስለዚህ ርሾውን አስወግዱ የጌታን ስጋና ደም በመንወስድ ጊዜ የመጀመሪያው ነገር በምስጋና ልንወስድ ይገባል የምስጋና ራት ነው ጌታ ስሙ የተባረከ ይሁን ሁለተኛ ግን ከኛ ሳይድ ማስወገድ የሚገባን በጣም ሲሪየስ የሆነ ነገር ይሄ ነው ሁሉም እንዲበሉት የታዘዙት ያለ ርሾ ነው ያለ ርሾ ነው መመከታቹ መልካም አይደለም ጥቂት ርሾ ሊጡን ሁሉ እንዲያቦካ አታውቁምን እንግዲህ ያለ ርሾ እንዳላችሁ አዲሱን ሊጥ ተሆኑ ዘንድ አሮጌውን ርሾ አስወግዱ በዚህ ቦታ ላይ አሮጌ ርሾን ሁለት ነገር ነው አንድ የየግላቸው አሮጌ የሆነ ርሾ አለ ሁለት የማህበራቸው አሮጌ ርሾ አለ አንድ ሰው ማህበራቸውን እያቦካ ነው ያለው እያበላሸ ነው ያለውና እሱን አስወግዱት ነው የሚለው አክቹአሊ ሊትራሊ ያን ሰው ከመካከላችሁ አስወግዱት ካለዛ ማህበራችሁ እንደ ሊጥ ይቦካል ያንድ ሰው ብቻ ችግር መሆኑ ይቀርና የብዙዎች ይሆናል የማህበሩ ይሆናል ልክ ግን እንደዚሁ በግል ህይወታችንም ትንሽ የምትባል ርሾ ካለች ሁሉን ህይወታችን ለታበላሽው ትችላለች የጌታን ስጋና ደም ደግሞ ያለ ርሾ ልንበላ ያለ ርሾ ልንጠጣ ይገባል እየሰማች ነው ወይ እየሰማች ነው ወይ ክብር ለጌታ ይሁን እንደዚህ ይላል ቀጥሎ ፋሲካችን ክርስቶስ ታርዷልና ፋሲካችን ክርስቶስ ምን ብሏልና ስለዚህ በቅንነትና በእውነት ቂጣ ባልን እናድርግ ስለዚህ ቅንነትን ካጣን እውነትንም ካጣን ይሄ ቂጣ በዓል ማለት ፋሲካችን ክርስቶስን ስንበላ ካሮጌ ርሾ ጋር አትብሉት የተባለውን ካሮጌ ርሾ ጋር እንበላዋለን እሚገርማችሁ በብሉይ ኪዳን ካሮጌ ርሾ ጋር የሚበላ ሰው ዘጻት ላይ ብታነቡ ከማህበሩ ይለይ ነው የሚለው እድል ፋንታ አይኖረው ከማህበሩ ጋር ይላል ስለዚህ አንድ ሰው ባሮጌ ማለት በቂም በጥላቻ በእውነት በሌለው ህይወት የጌታን ስጋና ደም ከቅዱሳን ማህበር ጋር በሚካፈል ጊዜ ፊዚካሊ ከዚህ ማህበር በአዲስ ኪዳን ባይለይም ስፒሪቹአሊ ግን በመንፈሳዊው ዓለምና በመንፈሳዊ ህይወት ግን ከበረከት ይጎላል ምክንያቱም ይህ በተለይ የጌታ ስጋና ደም የማህበር ነው የጋራ ነው ሁለት ነገር ይሰራል አንድ እርስ በርሳችን አንድ ያደርገናል ሁለት ከጌታ ጋር አንድ ያደርገናል እዚህ ላይ አንዱን እንጀራን ቆርሳለንና ብዙዎች ስንሆን አንድ ነን ይላል የጋራ አንድነትን ያመጣል ማለት የማይታይ ማለትም ሚስቲክ ዩኒየን ይሉታል የማይታይ ህብረትን ይዞልን ይመጣል በቤተክርስቲያን ውስጥ የተለቀቀው የእግዚአብሔር ጸጋ ካንዳችን ወደ አንዳችን እንደተሳሰረ የደም ስር መተላለፍ ይጀምራል ማለት ነው በጋራ የእግዚአብሔር ቤት ቢልድ አፕ ይሆናል ይሄ ነገር ገብቷችኋል ይያልኩ ያለ ገብቷችኋል ወይ የጌታን ስጋና ደም በጋራ سنካፈል በጋራ እናድጋለን ካንዱ ራስ ከሆነው ከክርስቶስ በሚመጣው ህይወት ብልት የሆነው ሁላችን ተያይዘን
زي سيسبك زي سيتسألة يمي ما تأجج على يجيتان سجانا دم جنس النكافل يمن النكافل وتأجج يسبكت يسألو ثاينة تأجج للهم كرسو جار هبرت بمدرجات ممكنات باكالوست يمين شر الشرون تأججنا من النكافلهم يسمى شنو؟ هون بزي زمن كله شو بيتكريستياني تصورنا نقدر نأكتشوالي ينقدر قاتشال تصورال بزوج تأجج قبائنو هيدن مالت سبسوانو من النكافلو بلر من ناسبو بيت كريستيان جن سب سبعة دلتشم، أكال نج، نيا دعمو بلتوتشلن، بس أكال وست يالن، كذا يهود منج نا راس يهونا دعمو، يهود راس قد لا تشتيلال، يهود راس مانو كرسوسنا، سلذي بقيت هالسجان نادم، أبرم بمن كافل جزي، نيا بزوج يهونن سنت نهنا لن، عند نهنا لن، من مالتنا وكرسوس بهول لاتشين، يهونا المالتنا، لكن دزي أكال بتوسدود كرسوس كجي وده سونتي كسونتي وده جي وده غري يسوهيوت ينك أساك أسال مالتنا إهين إفيسون مصعف لاي باقباب بتاتانو تاگه يو تالاچو مصعف كدوسائنو يو روچو يال سلازي يكزيابير بيت ويم يكرسوس آكال متادگو اندبيجوالي بز اوم بز اولو تبچايد الله وده كرسوس فز امولات من نادگو بغارامنو يسمى چينو ويه بغارانو يكرسطنا هيوت يقل هيوت الله جن دعمو بأكله هونو دعمو يعارة هيوت الله. سلذي يجيتان سجان ندم لأن كافل بمن السبب سب جزي إهين كيمن كفاتن تنقولن إن حسّتن كيوت هاتشين كلاوت أن بأكل بسرائيل أكلاوي زمن سلنبر سويش بأكل تلاجيتو هيوت الله. أهون جن أديس كدان أكلاوي ملاجيت هادلله موجزت هادلله ميالله. من دنو يمي هونو ياسو كذ أجاي قولال مالتنا. باكالوست كمينشر الشرو يكزابير تسأجا أكالون كمياسا الدقو أكالون كمياسا مرو أكالون كمياسو بو يكزابير تسأجا يقول لال مالتنو يسمى چينوه أهون الزي ممتعتي اللبات چوننا انت يهون قبائي سلال زا قبائي لما كافل هيدل يكيتا سيغان نادم يا أكالونو عندن جرا لهلو يمي قرس بهتنو عند النثني مياسينا يسمعشنا عند أجان من كافل بثنا يا جيني سؤال لا أجن تاچني على لزيكونا يجيتان سجان ندم دروسوتش يعني أشرت سلالهم كان كافل ميلالو مالد أوك أو ثال جن بتساساته هنيتا ترجمه ثال ونتاون بتوسنا درجة أوك أوت بتوسنا درجة دمو يتساساته نجر نويم مياسوود سلزي يجيتان سجان ندم بمسجانا موسد سيجبان بليلا بكل دمو رشون بمسود جد موسد اللبن امينو آمين. كميستو تشاتشجار كبالو تشاتشجار كاجل جايو تشجار كبيتا كريستيان جار كمان يومجا كورشو يالا تشوسوش عروجو رشو بنانتوست اللبن so part يلا تشوم منمم كون physically بتوس دوتي ان سجان ندم spiritually جن benefit داتونو كتوسن الله تشو بركات አትጠቀሙም እና እሱን ዛሬ ለነግራችሁ ፈልጋለሁ ፋሲካችን ክርስቶስ ታርዷልና ስለዚህ በቀንነትና በእውነት ቂጣ ባልና አድርግ እንጂ ባሮጌ ርሾ በክፋትና በግፍርሾ አይደለም ይላል ከሲሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ በጠቅላላው የዚህን ዓለም ሲሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም እንድትለዩ ምለው በዚህ ዓለም ላጣቂዎች አሉ ሴሰኞች አሉ አመንዝራዎች አሉ ከነሱ ተለዩ አላልኳችሁም አይገርማችሁም ተለዩ ያልኳችሁ ወንድም ሆኖ ከሚሴሰን ወንድም ሆኖ ከሚዋሽ ወንድም ሆኖ ከሚሰርቅ ወንድም ሆኖ ገንዘብን ከሚወድ በርግጥ አሁን አይ ዶንት ኖ የትኛው ገንዘብን ይወደድ አይወደድ አይድለይም አይደለ ድሮ ግን ግልጽ ነበር ማለት ነው ከዚህ ተለዩ ይላል ጌታን ስጋና ደም ወይም ፋሲካን በምታደርጉ ጊዜ እንዲህ አይነት ህይወት ያስፈልጋችኋል ይላል እግዚአብሔር ስሙ የተባረከ ይሁን ወገኖቼ እኔ ያየሁት በእውነት ውስጥ ኃይል አለ በእውነት ውስጥ ምን አለ እውነት አርነት ያወጣል እውነት ይባርካል የውሸት ተስፋ በትልልቅ قال تدردرو بسمو باونت سكالي داتشو درس اتباركو يجيزي قدينو ميهونو اهون بنياغركو بزوغزي توابال
ማለት ተስፋ ተነግሮ ተነግሮ ተጫጫሁን ተጫጫሁን ዘሎ ቁጭ አይነት ነው እንዘላለን መልሰን ምን እንላለን እንቀመጣለን ዘሎ ቁጭ ነው ግዴታ በእውነት ካልሄድን ድረስ እውነተኛው ፈቀቅ ማለት በህይወታችን አይመጣ እየሰማችሁ ነው አይደል የፈለገ ነገር ይታወጅብን ይነገርብን ጌታኮ ምንድነው ያለው ራሱ ከዚህ ከነገርኩ ቃል ወደ ቀኝም ወደ ግራም ባትል አለ አይደለ እኔ ከማን ጋር ሆናለሁ አለ ሰው እዛ ላይ ነው ያለው አያችሁ እንጂ ከሰዎች ጮህት ላይ አይደለም የሆነ እግዚአብሔር ከኛ ጋር ነው የሚባለው ትርጉሙ ከመጫጫው ጋር የተገናኘ አይደለም የሆነ ከአክሽን ጋር የተገናኘ አይደለም በእግዚአብሔር ቃል ከመኖር ጋር የተገናኘ ነው አሜን ነው ሰው ማረገው ነገር አለ እግዚአብሔር ሲገኝ ብቻ ለምሳሌ አይንን ከፍቶ ቪዥን ሰው ሊያሳያቸው አይችልም እየሰማችሁ ነው ማን ነው ያን ማድረግ የሚችለው እግዚአብሔር ብቻ ነው ራሱ ሲንቀሳቀስ ነው የሚያደርገው እሁድ ያያችሁት ነፃ የወጣችሁ ልጅ በቪዥን ነው ነፃ የወጣችሁ ማንንም ሰው ዶርማ ሄዶ ይሄኔ ማለት አይችልም ማንንም ሊያረጋው አይችልም ያ ከሰማዩ አባታችን ሲፈቀድ ብቻ የሚሆን ነው ካብ አብራሱ እኮ ነው እኔ ሁሌ ይለዋለሁ ፓስተር ቻሌን እኔ በጣም እግዚአብሔር የሚደንቀኝ ምንድነው ሰው አይገባውም ህልም ሲያይ ራይ ሲያይ እግዚአብሔር ሲናገረው የሆነ ሰፈር መንደር አይደለም ያ ድምጽ ይመጣው ከእግዚአብሔር ልብ ነው ያ ነገር የእግዚአብሔር መንግስት ማዕከላዊ ነው በነገራችን ላይ እየሰማችሁ ነው የእግዚአብሔር መንግስት ማዕከላዊ ነው አለዛ ኦርቶዶክስ መሆን አለባችሁ ማንንም ይወስን ከሆነም ቅድስት ድንግል ማርያም ሚካኤል ምናም ማዕከል ከሆነ ልክ ነው ግን በዚህ እውነት ያለው ማዕከል አብ ብቻ ነው አሜን ማን ብቻ ነው አብ ስለዚህ አንድ ሰው ራእይ ሊያይ ሲል አብ ነው የሚፈቅደው ከላይ እንደ ቢሮክራሲው እንዳትሉ በሱ ዘንድ ቢሮክራሲ የለም በአንድ ጊዜ ሁሉን ያቃል በአንድ ጊዜ ሁሉን ይችላል እኔ አንድ ህልም ሳይ እግዚአብሔር አብ ከሰማይ ያ የእግዚአብሔር ከሆነ ማለት ነው አብ ከሰማይ ተስፋውን ይሄን ህልም እንዲያይ ክፈቱለት ግለጡለት ብሎ አዞ ነው ማየው አብ ኮንሲደር አርጎይ ማለት ነው በዛ ቀን አብ ኮንሲደር አርጓቸዋል ስማቹ ታውቃለህ እናንተ ታውቃቸዋል እና እኔ ሰው ራይ ቪዥን አይቶ እግዚአብሔር ድምጹን አሰምቶት ምን ለምን እንደሚቀልበት በጣም ግራ ይገባኛል እውነቴን ነው መናገራችሁ ፋንታሲዝም የሚመስለው ሰው ሁሉ አለ እኔ የሆነ ምልክትና ምናምን ፈላጊ ሁኝ ሳይሆን ይሄ ሚስጥር ስለገባይ ነው ሁሉ ጊዜ ማደንቀው መንፈሳዊ ነገር አብ ሳይፈቅድ አንዳች የሚሆን ነገር የለም እየሰማችሁ ነው ወይ እዚህ አንድ ሰው ይወድቃል አይደለ ማን ፈቅዶ ነው የሚወድቀው አብ ፈቅዶ ነው ያ ሰው ግን ያን ያህል ክብደት አለው ወይ ለሚደረገው ነገር እና እኔ ጥያቄ ተፈጠረብኝ ማለት እኔ አሁን አልጸለይኩ እኔ በእውነት በጣም ኤግዞስትድ ነኝ በዛ ሰዓት መናገር አልችልም እንዳያችሁት ነው ብዙ ደክም ያለውና እግዚአብሔር መንፈስ ሲንቀሳቀስ ሳይ ጠየቅኩኝ ራሴ ጌታ ሆይ ምንድን ነው ይሄ ነገር ሚስጥሩ ከዛ is not about prayer is about you're working with the lord ከጌታ ጋር ስለመኖራችሁ እንጂ ብዙዎቻችን ጮህታችን ግርግራችን ይመስለናል እየሰማችሁ ነው ከእግዚአብሔር ጋር ምትወጡ ከሆነ ጌታ ምንድነው ያለ ከቃሌ ወደ ቀኝ ወደ ግራ ባትል እኔ ከማን ጋር ሆናለሁ አለ ብትጸልይ አይልም እዛ ላይ ብትጾም አይልም እዛ ላይ ከቃሌ ወደ ቀኝም ወደ ግራም ባትል ቤተክርስቲያን ውስጥ ግን ያጣነው ይሄን ነው እግዚአብሔር ከኛ ጋር እንዲሆን ማንፈጽመው መንፈሳዊ ስርዓት የለም ከመጮህ ጀምሮ ከመፍጨርጨር ጀምሮ ግርና እጅ ከመወራጨት ቀጥሎ ብዙ ነገር ነው የምናደርገው ከዛ በህይወታችን ምንም ለውጥ አናይም እስኪ እንደ ቃሉ እግዚአብሔር ምንድነው ያለው እንደ ቃሉ ስንል ደግሞ እኔ አረባ ምናምን ብለን ቁጭ ነው ወዲያው በቃ እኔ ማለት አጥያተኛ ማረባ ዋጋ የሌለኝ በአንድ ጊዜ ቁጭ ይላል እንደ ቃሉ አንኖር በቃ እኔ እንደ ቃሉ አንኖርክ ምን ማለት እንደሆነ ግልጽ አይደለም እኔ በጣም ሲምፕል ነው እንደ ቃሉ እኮ መኖር ማለት አለመጥላት ማለት ነው ቀላል ነው አይደለም ትዛዞቹም ከባዶች ይላል መጽሐፍ ምኖች አይደሉም ኦኬ ለምንድን ነው የሚከብደን ራሳችን በጣም ስለምንወድ ነው የሚከብደን እጅ ቀላሎች ናቸው ስለዚህ በዛ
አንዳንዴ እዚ ኮስተር በየስናገር መጣላ የመሰላችሁ እናንተ እንዳጠሉ እግዚአብሔር ይቅር ይበላችሁ እንደዛማ ከሆነ ጌታ አብሮን አይሆን እየሰማችሁ ነው በፍጹም ጌታ አብሮን አይሆን አሮጌውን እርሾ ምን በሉ ነው የሚለው አስወግዱ ያኔ ጌታ ከኛ ጋር ይሆናል አሜን ኤርሚያስንም እንደዛ ነው ያለው አይደል የተዋረደውን ከከበረው በትለይ እንዳፌ ቃል ተሆናለ ማለት ምንድነው you will be an oracle ጌታ ስሙ ይተባረከው ራስህ እንደማን ቃል ተሆናለ እንደዛ ኩን አባባሉ እንዳፌ ቃል ተሆናለ ማለት በቃሌ እንደተናገርኩት ሳይሆን አንተው ራስህ ማለት ነው ልክ ጳውሎስ እናንተ መልእክቶች ናችሁ እንዳለው ማለት ነው እንደዛ ተሆናለ ነው የሚለው ክብር ለጌታ ይሁን አሁን በስሜት ከማመን መውጣትና በእውነት ማመን አለብን ስሜት አይደለም ሊያንቀሳቅሰን የሚገባው እውነት ሊያንቀሳቅሰን ይገባል ወደዛ ማቹሪቲ መምጣት አለብን አሁን የሆነ ቀስቀሽ ጫህ ሳይኖር የጌታን ስጋና ደም ራሱ ዝም ብለን ጸጥ ባለ ሁኔታ ብቻችን እንኳን ብንወስድ ወደ ምናምንበት ተባርክ ያለው ነጻውት እቻለሁ በዛ ሆኖኛል ተፈውሻለሁ ብለን ምናምንበት ሌቭል መምጣት አለበት አለዛዚ እግዚአብሔር ጋር ቆሞ ተባርካችኋል ይያለ መጮህ የለበትም እናንተ እንድታምኑ ማለት ነው እየሰማችሁ ነው እሱ ስሜት ነው እምነት እውነትን ከመረዳት እና በእውነት ከመደገፍ ላይ የሚመጣ ነገር ነው እውነቱ ደግሞ በክርስቶስ ኢየሱስ ስጋ ተባርከናል ጌታ ስሙ ይባረክ ነጻ ወተናል ተፈውሰናል ነገር ግን በእኛ ህይወት ኢፌክቹዋል እንዲሆን የሚሰራ እንዲሆን አሮጌውን ርሾ አውተን ምን ማድረግ አለብን መጣል አለብን እስኪ በሉ አሮጌውን ርሾ በሉ እስኪ አውጥቼ ጥላለው በሉ እስኪ ጥላቻን ቂምን በቀልን ሐሜት መጣል አለብን እሱን አውተን መጣል አለብን ያን ጊዜ አይሆንም ካልሆነ ወገኖቼ እድል ፋንታ አይኑረው ነው የሚለው ከጉባኤው ጋር ስለዚህ ከማዕዱ ለምሳሌ እኮ ፕራክቲካል አለ ይሄን በጠቅስላችሁ ከባድ ስለሚሆን ብዬ ነው ዳርዳር ምለው ለምሳሌ ይሁዳን ብትወስዱት እስካሮጌ ርሾው ነበር ወደ ማዕዱ የቀረበው አይደለ ከዛ ጸጋ መካፈል ቻለ ነገሩን ቻለ አካላዊ የሆነውን ይሄን አጥቅሽ የምሰጠው ነው አሳልፎ የሚሰጠኝ አለና የወሰደው አካላዊ የሆነ ህብስትና አካላዊ የሆነ ጽዋ ነው የወሰደው በቃ እሱን ብቻ ነው መውሰድ የቻለው ግን እንደነ ጴጥሮስ የሚያጸናውን ከዛ ክፉ ቀን የሚያድነውን ጸጋ በዛ ሰዓት መካፈል አልቻለም እድል ፋንታ አነበረው በውስጡ ክፉ ርሾ ነበረው አስወግዱ የሚለውን አላስወገደም ሄዶ ተመካክሮ አምንቶ ነው የመጣው አንዳንድ ጊዜ እዚህኮ ሰዎች እንደዛ ያረጋሉ ሲመካከሩ ውለው ሲያሙ ውለው ደግሞ የጌታን ራት ሊካፈሉ ይመጣሉ እየሰማችሁ ነው ወይ ሳምዌር የሆነ ነገር ሲሉ ሲያቦኩ ኑረው እንደገና የጌታን ስጋና ደም ከወገኖች ጋር አንዳንዴ ኔንም ሊሆን ይችላል መታሙት እሱ ደግሞ ይከፋ ነው አንድያው በእኔም እጅ ስለምትወስዱት ማለት ነው አስቡት አብረንም ባጠቃላይ መውሰድ በጣም ይከፋ ነገር ነው ከዛን መጣና በጋራ እንወስዳለን ይሁዳኮ ያጋጠመው ክፉ ነገር ይሄ ነው ክፉ ነገር እንግዲህ የምትወደውን አድርጋለው ወጥቶ ሄደ ይላል ማንንም ወጣላለው what to head he was energized even for evil ለክፉ ነው በር ኃይል ያገኘው ለመልካም የሆነ ኃይል ያልሰጠን ነገር እንደዛ ነው የሚሆነው እየሰማችሁ ነው ወይ so ዛሬ ዝግጁናችሁ ውስጣችን አውተን ቆሻሻውን እንጠላለን አንድ ሰው ሲናገር ምን ይላል ይሄ ማለት ከቤት ቆሻሻን ነገር ጠርጎ ማስወጣት ነው ይላል እግዚአብሔር ስሙ የተባረከ ይሁን እስኪ ተነሱና ቆሻሻን ነገር ጠርገን እናስወጣለን ከዛው ሐላት እግዚአብሔርና መሰግናለን ክብር ለጌታ ይሁን እውነተኛ እንሆንና ቆሻሻውን ነገር ሁሉ አስወጥተን እንጣል ሃሌሉያ እኛ መንፈሳዊ ነገር የምር ስናደርገው እግዚአብሔርም የምር ከኛ ጋር ይሆናል ተባባሉስኪ መንፈሳዊ ነገር የምር ስታደርገው በሉት እግዚአብሔርም የምር ካንተ ጋር ይሆናል ጌታ ስሙ ይባረክ መንፈሳዊ ነገር አሉታዊ ወይም ዝም ብሎ የተለመደ
አድርገነው እግዚአብሔር የምር ከኛ ጋር ሊሆን አይችልም። የግድ የምር ማድረግ አለበት። ዛሬ ርሾን ማስወገድ ስል የምር መሆን አለበት። ስለዚህ አስቡ ውስጣችሁን ከማን ጋር ነው በቅሬታ እየተመላለሳችሁ ያላችሁት? ከማን ጋር ነው በጥላቻ እየተመላለሳችሁ ያላችሁት? ከማን ጋር ነው በቅያሜ እየተመላለሳችሁ ያላችሁት? ጥቂት ሰከንዶችን አስቡና ያን ክፉ ርሾ ከህይወታችሁ ላይ አስወጡት። ይውጣ በጌታ በኢየሱስ ስም። ወገኖቼ ርሾ ማዝ ከማይችል ድረስ ልንፈወስ ያስፈልገናል። ርሾ ማዝ ከማይችል ቂም ማዝ ከማይችል ድረስ ልባችን መፈወስ አለበት። ሃሌሉያ። ስለዚህ አስቡ ጥቂት ከዛ ወደ ምስጋና እንሄዳለን። ሃሌሉያ። ፋዘር ስም ብሩክ ይሁን። በኢየሱስ ስም ክፉ ርሾን አውጥተን እንጥላለን። ጥላቻን ርሾ፣ የቂምን ርሾ፣ የክፋትን ርሾ፣ የተንኮልን ርሾ በኢየሱስ ክርስቶስ ስም ከህይወታችን አውጥተን እንጥላለን። ሃሌሉያ። ፋዘር በኢየሱስ ስም እንጸልያለን። ቤተክርስቲያንህን የሚያደክም ቤተክርስቲያንን ህመምተኛ የሚያደርግ ቅዱሳንህን የሚያደክም ቅዱሳንህን ህመምተኛ የሚያደርግ አሮጌ ርሾ ሁሉ በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ስም ከህዝብ ላይ ይነሳ። በጌታ በኢየሱስ ስም ከህዝብ ላይ ይነሳ። ይራገፍ በጌታ በኢየሱስ ስም። ይራገፍ በጌታ በኢየሱስ ስም። ከልባችን ላይ ይነቀል በጌታ በኢየሱስ ስም። ተንኮልን እናስወግዳለን። ክፋትን እናስወግዳለን። አመጻን እናስወግዳለን። ክፉ ምኞትን እናስወግዳለን። ኃጢአተኝነትን እናስወግዳለን። አባት ወይ ርሾ እንደሌለበት አዲስ ሊጥ ሆነን በፊትህ ዛሬ እንቀርባለን። በጌታ በኢየሱስ ስም ዛሬ ወደ አንተ እንመጣለን። አሮጌው ነገር ሁሉ ይወገድ። ቂም ያለባችሁ ብትኖሩ ዛሬ አስወግዱ። አስወግዱ። አሁን ማለት ነው። አሁን ዛሬ አስወግዱ። በፍጹም ዛሬ ሳትታረቁ ማደር የለባችሁ። በፍጹም ደግሞ ይሄን ከመውሰድ ይቀርብኝ ይያላችሁ ለምን ዳር ተሆናላችሁ? አንዳንድ ሰው እኔ እንደዚህ ስለሆን ከጌታን ስጋና ደም አልወስድም ይላል። እንደዛስ አይደለም የሚያስፈልገው። ቀላል ነው መታረቅ መስማማት። ጌታ ስሙ የተባረከ ይሁን። ስሙ ይባረክ። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ከዛ በኋላ ነው በንጹህ ህሊና እግዚአብሔርን ማመስገን ምን ይችላል። አሜን። ደም ፈሶልኛል አመሰግናለሁ ስንል እውነት ይሆንልናል። አሜን። ስለዚህ አስወግዱ። ዛሬ አትላመዱ። ቂምን አትላመዱ። ጥላቻን አትላመዱ። አስወግዱ ተብሏል። እናስወግደው። አስወግዱ። አስቡ። አስቡና አስወግዱ። ስሙን ጠርታችሁ አስወግዱ። ከዛ ይህ ስጋና ደም በህይወታችሁ የሚሰራውን ታያላችሁ። አብ ያልተከለው ሁሉ መነቀል ይጀምራል። ጨለማ መገፈፍ ይጀምራል። እናንተ መጀመሪያ ኤክስፖዝ ስታደርጉት ከዛ በኋላ ጨለማው በህይወታችሁ አይጸናም። ይህን ስታደርጉት ጨለማ በህይወታችሁ አይጸናም። የክፉ ዘር መነቀል ይጀምራል። አሜን። የክፉ ዘር መነቀል ይጀምራል። አሜን። እስከ ዛሬ በህይወታችሁ ጸንቶ የነበረው በትክክልም ይህ ስጋና ደም የመጨረሻ መፍትሄ ይሰጣዋል። አሜን። ምክንያቱም እስራኤል የመጨረሻ መፍትሄ ያገኙበት ስጋና ደም ነው። አሜን። ለኔና ለናንተም የመጨረሻ መፍትሄ የሚሰጥ ስጋና ደም ነው። አሜን። ሃሌሉያ። አሜን። አሁን ጌታ እናመሰግናለን። አንደበታችን ንክፈትና መልካሙን ነገር እንናገር። በጌታ በኢየሱስ ክርስቶስ ሰውነት ላይ ሰው በመሆኑ ምክንያት ለኛ ስለመጣልን መልካም ነገር ሁሉ እግዚአብሔር እናመስግነው። መልካምን ነገር እንናገር። የበረከትን ቃል እንናገር። ነፍሴ ሆይ እግዚአብሔርን ባርኪ እንደሚል ነፍሳችን አሁን ጌታ ኢየሱስን ተባርከው። በመልካም ቃል ባርኩት። ስላደረገው ነገር በመስቀል ላይ ስለጨረሰልን ሥራ ስለ ፈውሱ ስለ ታምራቱ ስለ ድንቁ ስለ ማዳኑ ስለ ቤዛነቱ ከዚህ በኋላ ጠላት አይገዛኝምና አመሰግናለሁ።
ከዚህ በኋላ ያለም ባሪ አይደለሁም አመሰግናለሁ ከዚህ በኋላ የኃጢአት ባሪ አይደለሁም አመሰግናለሁ ከዚህ በኋላ የበሽታ ባሪ አይደለሁም አመሰግናለሁ ከዚህ በኋላ ከርግማን በታች አይደለሁም አመሰግናለሁ ከዚህ በኋላ ከኃጢአት በታች አይደለሁም አመሰግናለሁ በስጋ ስለመጣው በረከት አመሰግናለሁ በስጋ ስለመጣው ህይወት አመሰግናለሁ ሰው በመሆነ ምክንያት ይዘህልኝ ስለመጣው በጎ በረከት መልካም ስጦታ ሁሉ ጌታ ኢየሱስ ሆይ አመሰግናለሁ አመሰግናለሁ ዛሬ አንደበቴን በመስጋና ከፍታለሁ ዛሬ አንደበቴን በመስጋና ከፍታለሁ ዛሬ አፌን በመስጋና ከፍታለሁ ላደረከው ነገር የሚመጥን ምስጋናን በፊትህ ሰዋለሁ ህይወትህን ሰውተህልኛል እኔም የከንፈሮቼን ፍሬ ምስጋናን ሰዋለሁ ምስጋናን ሰዋለሁ በመገረፍ ቁስል ተፈውሻለሁ አመሰግናለሁ በደምህ ያጥያት ስሬት አግኝቻለሁ አመሰግናለሁ በስጋና በደምህ የመለኮት ባህሪ ተጋፋይ ተደርጌያለሁ አመሰግናለሁ በዚህ የምስጋና ወር ከምስጋና ጋር እንበላዋለን ከምስጋና ጋር እንጠጣዋለን ሃሌሉያ ሃሌሉያ ጨለማ ይገፈፋል ብርሃን ይሆናል ጨለማ ይገፈፋል ብርሃን ይሆናል የልቦን አይን ይከፈታል ማየት ይሆናል ማስተዋል ይሆናል መረዳት ይሆናል ጥበብ ይሆናል ክብር ይሆናል በጌታ በኢየሱስ ስም ዛሬ ምህን የጌታ ስጋና ደም ስትወስዱ የልቦና አይናችሁ ይከፈታል የምታዩት ነገር አለ የምታስተውሉት ነገር አለ እርሱም ቆርሶ ሰጣቸው አይኖቻቸው ተከፈቱ ተብሎ እንደተጻፈ ዛሬ ለሆነ ሰው ያይን መከፈት ይሆንለታል ለሆነ ሰው ያይን መከፈት ይሆንለታል በዛኛው አዳም የተዘጋይን በዚህኛው አዳም ይከፈታል ያ ክፉና ደጉን የሚያሳውቀውን ዛፍ በመብላት ምክንያት የተዘጋይን ኢየሱስን በመብላት ዛሬ ይከፈታል ኢየሱስን በመብላት ዛሬ ይከፈታል ክፉና ደጉን በመብላት ምክንያት የተዘጋይን ኢየሱስን በመብላት ዛሬ ይከፈታል ሃሌሉያ ዲያብሎስ ምን አለ ይሄን በበላችሁ ጊዜ እንደ እግዚአብሔር እንድትሆኑ ስላወቀ ነው አትብሉ ያላችሁ አለ እግዚአብሔር ምን አለ እንደውም በአዲስ ኪዳን ሁሉ የናንተ ነው አለ አይደለ እግዚአብሔርን መምሰል እንኳን ቢሆን የማን ነው የናንተ ነው ግል አዳም እና ሔዋን ሄደና አይ እሱን እንደምትመስሉ ስላወቀ ነው እንደሱ እንደምትሆኑ ስላወቀ ነው እቺ ሚስጥር ናት እቺን በበላችሁት ቀን አይናችሁ ምን ይላላል ከዛ ሲበሉ አይናቸው ተከፈተ የተከፈተው ግን ወደ ማን ነው ወደዚህ ዓለም ወደ ውርደታቸው ነው የተከፈተው የተከፈተው ሌላ አይን ነው አሁን ያየንበት ያለ አይን ራሳችን ምን ኮነንበት አይን እንደማንጠቅም ምን ቆጥርበት አይን እንደማንረባ ምን ቆጥርበት አይን ኃጢአተኛ እንደሆነን ምን ቆጥርበት አይን ሂዶ የተሸሸገበት አይን ነው የተከፈተለት ዲያብሎስ ያለው አይን ሳይሆን ሌላ አይን ነው የተከፈተው አዳም ያችን ክፉና ደግ የምታሳውቀውን ዛፍ ሲበላ የተከፈተ አይን አለ አንድ ሰው ደግሞ ኢየሱስን ሲበላ የሚከፈተለት አይን አለ ባዳም የተዘጋ አይኑ ይከፈታል ምክንያቱም እሱ የህይወት ዛፍ ነው ጌታ ስሙ የተባረከ ይሁን ክፉና ደጉን የሚያሳውቅ ዛፍ ሳይሆን እርሱ የህይወት ዛፍ ነው ከዚህ የህይወት ዛፍ የሚበላ ደግሞ ሰይጣን አስቀድሞ የዋሸው ውሸት አሁን ለሱ እውነት ይሆንለታል ጌታ ስሙ የተባረከ ይሁን ሰይጣን ዋሸ እንደዛ እንድትሆኑ አልሆኑም ግን ያ የዋሸው ነገር ዛሬ እውን ይሆናል አሜን ጌታ ስሙ የተባረከ ይሁን ኢየሱስን ስበላ በሉስኪ ባዳም የተዘጋብኝ ሁሉ ይከፈተልኛል ኢየሱስን ስበላ በሉ ባዳም የተወሰደብኝ ሁሉ ይመለሳል በሉ ሃሌሉያ ለዚህ ነው ጌታ ኢየሱስ በስጋ አካል ከሙታን ተነስተ እየተመላለሰ ህብስትን ቆርሶ በሰጣቸው ጊዜ አይናቸው ተከፈተ ዛሬ እንደዛም ይሆንለት ሰው አለ ሃሌሉያ
ኢየሱስን ስበላው በሉስኪ ባዳም የተዘጋይነ ይከፈታል የተሰወረብኝ ነገር ይገለጣል እስከ ዛሬ ያላየሁትን ማየት ጀምራለሁ የልቦና አይኔ ይበራልኛል ዛሬ የቅዱሳን ጥበብ በእናንተ መካከል ሰራለች አቢባን ባባታቸው መንግስት እንደ ጻሃይ ያበራሉ ተብሏል ጌታ ስሙ የተባረከ ይሁን ሃሌሉያ ያ መንፈስ ዛሬ ይሆናል ከመስጋና ጋር سنካፈል በዚህ ዘመን ከጨለመበት ሰው ጋር አይጨለምብንም ልባችን ይበራል ጌታ ስሙ ይባረክ ፋዘር በጌታ በኢየሱስ ስም እናመሰግናለን ክብርና ምስጋና ለታላቁ ስም ይሁን ጌታ ኢየሱስ በእንጨት ላይ ወለ ለኛ የተሰጠህን የወይን ፍሬ ስለሆንክ እናመሰግናለን እናመሰግናለን እና ክብርሃለን እውነተኛ ወይን ከሆንከው ካንተ ወይንን እንጠጣለን እውነተኛ መብል ከሆንከው ካንተ ስጋህን እንበላለን ጌታ ሆይ በስጋ ስለመጣልን ፈውስ እናመሰግናለን በደም ስለመጣልን ወጆ እናመሰግናለን እግዚአብሔር አባት ሆይ በዚህ ስጋና ደም ስለመጣልን በረከት እናመሰግናለን ዛሬ የሚካፈል ሰው ስለሚካፈለው ብርሃን አመሰግናለሁ ስለሚካፈለው ህይወት አመሰግናለሁ አባት ሆይ ይህ ብስትና ይህ ጽዋ ከልጅ ከኢየሱስ ክርስቶስ ስጋና ደም ጋር አንድ እንዲሆን በኢየሱስ ስም ጸለይኩኝ ጌታ ኢየሱስ በመንፈስ ቅዱስ ኃይል ወደ ያንዳንዱ ሰው ልብና ህይወት እንድትገባ ጸለይኩ አሜን ጌታ ኢየሱስ እንድትወርሰው ጸለይኩ አሜን ሞት በህይወት ተዋጠ ተብሎ እንደተጻፈ ባንተ ስጋና ደም ያለ ህይወት ሞት የሆነ ነገር ሁሉ ይዋጥ በጌታ በኢየሱስ ስም ጉስቁልና ይዋጥ በጌታ በኢየሱስ ስም በሽታ ይዋጥ በጌታ በኢየሱስ ስም ሞት ይዋጥ በጌታ በኢየሱስ ስም ጌታ ኢየሱስ የእግዚአብሔር ልጅ በመንፈስ ቅዱስ ኃይል እያንዳንዱን ሰው እንድትወርሰው ጸለይኩኝ መንፈስ ቅዱስ ጌታ ኢየሱስን አክብረው ጌታ ኢየሱስን በስጋውና በኃይል በደሙ ገለጠው የታሰረ ቢኖር ይፈታ ዲያብሎስ የተከለው ነገር ቢኖር ይነቀል እስከ ዛሬ የተቋቋማቸው ነገር ቢኖር በዚህ የመጨረሻ እርምጃ የተነቀለ ይሁን የተዘጋ ነገር ቢኖር ይከፈትላቸው አታልፍም ብሎ መንገድ ላይ የቆመ ሟርተኛ ቢኖር ጠንቋይ ቢኖር አስማተኛ ቢኖር ከዚህ ስጋና ደም የተነሳ ዛሬ ቃላቸው ሁሉ ከንቱ ይሁን የተናገሩት ንግርት ሁሉ ባዶ ይሁን ከትውልድ ወደ ትውልድ ሲነገር የኖረ የዘር እርግማን ቢኖር ከዚህ ስጋና ደም የተነሳ ዛሬ በኢየሱስ ስም የተሻረ ይሁን ይሻር በጌታ በኢየሱስ ስም ይሻር በጌታ በኢየሱስ ስም በስማቸው የተጻፈ በስማቸው የተነገረ ክፉ ንግርት ሁሉ በጌታ በኢየሱስ ደም የፈረሰ ይሁን በኢየሱስ ደም የፈረሰ ይሁን ይሄን ሲካፈሉ የፈረሰ ይሁን በባህር ውስጥ ያለ ቢሆን በዛፍ ላይ የታሰረ ቢሆን በአፈር ውስጥ የተቀበረ ቢሆን በጌታ በኢየሱስ ደም የፈረሰ ይሁን አንተ የተናገርከው መልካም ነገር ሁሉ ደግሞ ይለቀቅ ስለኛ መልካሙን በሚናገር በኢየሱስ ክርስቶስ ደም በሰማያት ያለ መንፈሳዊ በረከት ሁሉ ዛሬ የተለቀቀ ይሁን አንተ ነህ ያልከንን ነን ጌታ ሆይ ታደርጋላችሁ ያልከንን እናደርጋለን በጌታ በኢየሱስ ስም የተለቀቀ ይሁን የተንሳየው ኃይል የመንፈስ ቅዱስ ኃይል በዚህ ስጋና ደም ወደ አጥንታቸው ይግባ ወደ መንፈሳቸው ይግባ ወደ ነርባቸው ይግባ ወደ ማህፀናቸው ይግባ የደነዘዘ ነገር ቢኖር ሪዘረክት ያድርግ የታመመ ቢኖር ይፈወስ በኢየሱስ ስም ካንሰር ቢኖር ይነቀል በኢየሱስ ስም ኤችአይቪ ቢኖር ይሙት በጌታ በኢየሱስ ስም ማንኛውም ክፉ ቫይረስ በጌታ በኢየሱስ ደም ይሙት በጌታ በኢየሱስ ደም ዛሬ ክፉን ስራ ቀለበስን በጌታ በኢየሱስ ስም ሃሌሉያ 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 ሃሌሉያ
Father, سمع بروك يهون. Hallelujah. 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 زاري بهوتا تشون قدا نگر يهونا. زاري انقدا نگر ليهونو. عديس نگر ليهونو. عينن يميكفت نگر ليهونو. چگاگن يمياسو قد كاين لاي. ليهونو. ሊሆነው ሊሆነው በጌታ በኢየሱስ ክርስቶስ ሥጋና ደም ዛሬ በዚህ ቤት ላለ ሰው አዲስ ነገር ሊሆነው ፋዘር ስም ብሩክ ይሁን እኔ ታውቆኛል ታይቶኛል ሊሆነው ዛሬ ሃሌሉያ መንፈስ ቅዱስ እናከብርሃለን ሃሌሉያ سمي يبارك سمي يبارك سمي يبارك سمي يبارك سمي يبارك سمي يبارك منفس قدوس هاليلويا نمسكنا هلن يهبستنا يسوا تباركوالنا كزيبو هلا يمتوس دو سوج كاينا چو لاي سكيل يوو قدال اندات تايو يادرق نگر يوو قدال اندات تاستولو يادرق نگر يوو قدال كرسوس بنانتوس زاري تكوس هونو ينسال برسو فكر مكاتل تجمرا لاتشو برسو اونات ممولا تجمرا لاتشو Hallelujah. እኔ ሰጣችሁም እናንተ ወሰዳችሁትም ሁላችንም እንቀበለው ከጌታችን ከመዳኒታችን ከኢየሱስ ክርስቶስ እጅ ነው። እሱ ዛሬ መንፈስ ነው። አካል አይደለም። መንፈስ የሆነው ጌታ ያኔ ደቀ መዛሙርቱን እንካችሁ ይሄን ብሉ እንዳለ ዛሬ መንፈስ ሆኖ በመካከላችን እንካችሁ ብሉ ይያለና ስለዚህ የምትወስዱት ከዲያቆናት እጅ ሳይሆን ከኢየሱስ እጅ ነው። አሜን። ቆርሶም ሰጣቸው እንደሚል እርሱ ቆርሶ የሰጠነን እንቀበላለን። አሜን። የዮማስ መንገደኞች አላስተዋሉ ማብሯቸው ይያለ። ገቡ ወደ ቤት ከዛን ጀራን ቆርሶ ሲሰጣቸው ግን አይናቸው ተከፈተ። እርሱ እንደሆነም አስተዋሉ ይላል። ዛሬ አይን የሚከፍት ነገር ይሆናል። Hallelujah. ዛሬ ብዙዎቻችሁ እንግዳ ነገር በህይወታችሁ ይሆናል። ያለንበት ሲዝን ራሱ እንግዳ ነገር የሚሆንበት ሲዝን ላይ ነው ያለነው። ፋዘር እናመሰግናለ ሰው ይሄ ነው ብስቱ ሰደው በጌታ በኢየሱስ ስም። ፋዘር ስም የተባረከ ይሁን። ከዚህ ሰዓት ጀምሮ አይቶት ማቀውን እንዲያይ ሰምቶት ማቀው እንዲሰማ አሜን። ባዳም የተዘጋ በኢየሱስ ክርስቶስ ደም ይከፈት አሜን። ከዛንጨት በተገኘ ፍሬ የተዘጋ ከዚህኛው የህይወት ዛፍ በተገኘው ይከፈት አሜን። አምጣው ና ወሰድ ከዚህ ሰዓት ጀምሮ ይከፈት በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። ተዘጋጁ። ጸልዩ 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 ጸልዩ። Holy Spirit, thank you. Namaskar. Kibra lante yihun. Kibra lante yihun. Kibra lante yihun. Father, namaskar. Kibra lante yihun. Father, thank you. Thank you. Thank you. Thank you. Namaskar. Father, thank you. Hallelujah. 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 Kera basha kata kara bashi di bedia. Kualenyo adam izot himet awun negar lamak abal tsalliyo. ረባ ባ ባ ባ ባ ባ ባ ባንዱ ባዳም እንደሞቱ እንዳለ ባንዱ አዳም አይናችን እንደተወረ በዚህኛው አዳም ደግሞ አይናችን ተከፍቷል። ጸልዩ ጸልዩ ጸልዩ። ኮባ ሰፕራዲያ ማካዳ ባሻዳ ባካታያ ጌታ ሆይ አመሰግናለሁ። ሃሌሉያ
Chalda Boshiva Gatia Mose Peba. Hallelujah, hallelujah, hallelujah. Father, forgive us, Jesus Christ. Hallelujah. Kabar lagi tayhon. Hallelujah. Semu yibarak. Kabar la semu yihon. Hallelujah. Hati. Ya Yesus Kristus segana. Unatenyan Wayne Touch, Stanyat Zare Yost Ainachun Mikaft Coverless Sumi Yuhun. Hallelujah, here Jesus Christos Sagano. Conatenyo Wayne Freed at Jabagate Havay Christos Dam. Stanyat. Hallelujah. Okay, Jesus Christos sega. No, lanche te corres. Kone te nyau wein gend. Kone te nyau wein tachi. Maritz, maritz. Yeah, Jesus Christos sega. Lanche te corres. Anargeli, we are mansat. Aizo. Ye, Slanchi, Fasasa, Yes, Christos Demino. Hallelujah. Yes, Christos Dem, Lanchi Fasasa. Marit Lad, regard. Marit Lad. Kristus segano selanti tak korasa, tapi Yesus musa do. Yes selanti fasa saya Yesus Kristus demno. Yes selanti tak korasa Yesus Kristus segano. Indah metchelu sesat acuanya kut kaza. Yes, Lante Fasasa, only the Yaw Yes Christos Demino. Yes, Lanchi the Corsa Yes Christos Demino. Conatin Yaw Zav Yes Christos Demino. Selanjutnya kita korang saya Yesus Kristus sekarang. Kau nanti nyawa ihat zaf ke Yesus Kristus ya fasa saya Yesus Kristus demno. Yes selanjutnya kita korang saya Yesus Kristus sekarang. Jesus Christus segala.
በኢየሱስ ክርስቶስ ደም ጌታ ኢየሱስ ስላንቺ ፈሰሰ እነተኛ የኢየሱስ ክርስቶስ ደም ስላንቺ ተቆረሰ የኢየሱስ ክርስቶስ ደም ስላንቺ ፈሰሰ የኢየሱስ ክርስቶስ ደም ክርስቶስ ስጋና ስላንተ ፈሰሰ ኢየሱስ ክርስቶስ ደም በጸሎት መንፈስ ሆናችሁ ተቀበሉትና አብረን እንጸልያለን። ታንክ ዩ ሃሌሉያ ሃሌሉያ ክብር ለጌታ ይሁን። አሜን። ሁላችሁም በእጃችሁ ይዛችኋል አይደል? ስለዚህ በጥንቃቄ ጠብቁን። ጸጥ እንበልና ለተወሰኑ ሰዎች እዚህ ሰጥቻለሁና ጸጥ ብንል ይሄ ሁሉ ሙዚቃ አይረብሻቸውም። አንዳንዶቹ ተኝተዋል። ቢነሱን ጠይቃቸዋለን ምን ያዩ እንደሆነ ከኮንሽየንሳቸው እንዳይወሰድ ጸልይን። እንዴተኛ ሁሉ ያያል ግን ሲነሳ አንዳንዴ ያው ይወሰድበታል እንደ እግዚአብሔር ፈቃድ ማለት። ክብር ለስሙ ይሁን። እምነት እንዲሆናችሁ ፈልጌ ነው። እናንተም ዛሬ ክፉና ደጉን ከመያስተውቀው ዛፍ በልቶ ሞተ አይኑ ታወረ እኛ በህይወት እንኖር ዘንድ የዘላለም ህይወት ዛፍ መጣ ጌታ ኢየሱስ ክርስቶስ። ከሱን በላለን በህይወት እንኖራለን። አሜን። ከሱን በላለን የልቦና አይኖቻችን ይከፈታሉ። አሜን። ክብር ለስሙ ይሁን። አሜን። ንጉሱን አይናችን በግርማው ያይዋል። አሜን። ሃሌሉያ ጌታ ስሙ ይባረክ። አብረን ጸልይ። ጌታ ኢየሱስ እናመሰግናለን። አሜን። ይህ ስለኛ የተቆረሰው ያንተ ስጋ ነው። እናመሰግናለን። አሜን። እንካችሁ ብሉ ብለህ እንደሰጠህን ከጅ ተቀብለን ዛሬ በስምህን በላዋለን። አሜን። መንፈስ ቅዱስ በእኛ ውስጥ የሚኖር ሕያው ስጋ አድርገው። አሜን። በጌታ በኢየሱስ ስምን በላዋለን። አሜን አሜን። ሁላችንም እንበላዋለን። ህብስቱን ሳንረባበሽ ሚተኛ ሰው ካለ ይተኛ። ምንም ረበሽ የለብንም። ጌታ ኢየሱስ እናመሰግናለን። አዳም ዮስ በአዳም የተወሰደብን እንዲመለስ የባሪያን መልክ ይዘ በምስል እንደ ሰው ተገኝተ ስለሰጠን ሕያው ስጋና ደም ስሜ ተባረከ ይሁን። ይህ አንተ ደም ነው። ከዚህ ደም በመንጠጣ ጊዜ የልቦናችን አይኖች ይከፈቱ። አሜን። አንተን በክብርህና በግርማህ ማየት ይሆንልን። አሜን። የተሰወረው ነገር ሁሉ ይገለጥ። አሜን። በአዳም የተዘጋው ሁሉ ይከፈት። አሜን። ክፉ የተከለው ሁሉ ይነቀል። አሜን። በጌታ በኢየሱስ ስም እንወስደዋለን። አሜን።
مريت لا يرغواتشو ترو ثانك يو ثانك يو بغيت ابا يسوس منفس قدوس تيك اوفر با يسوس منفس قدوس تقطاطر بادام يتزغا كله هون يكفت با يسوس በኢየሱስ ስም በፊተኛው አዳም የመጣ ሁሉ አሁን የተነቀለ ይሁን አሜን ከቤታችሁ ከህይወታችሁ ከማንነታችሁ ላይ የተነቀለ ይሁን አሜን በፊተኛው አዳም የመጣ ውርነት አሁን የተነቀለ ይሁን አሜን ጨለማ አሁን የተገፈፈ ይሁን ብርሃን ይሁን በኢየሱስ ከተካፈላችሁት ህይወት የተነሳ ህይወትም የሰው ብርሃን ነበረች ተብሎ ተጽፏል ብርሃን ይሁን በዚህ ህይወት አሜን በልባችሁ ውስጥ ብርሃን ይሁን አሜን ማየት ይሁን አሁን በኢየሱስ ሃሌሉያ ሃሌሉያ አንዳንዶቹ ቤታቸው ያህል ነው የተኙት በየቦታው እየሰማችሁ ነው? አብራጥን ተውት አይደለም? ጥቂት ሲቀረን ነው የተነሳው ሰላም ነቃ አሁን በደም ምንድነው እስኪ አካፍለን ከዛ ምንድነው የት ነው የቆየው ቀደም የጌታን ራት የወሰድኩኝ የተካፈልን ማለት በመካከላችን ሌሎች እንግዶች እንዳሉ ይስማኝ ነበር ጀመረ የተካፈልና ግን ህብስቱን እንደወሰድኩኝ ከዛ በኋላ most in እንትን ለቃቴ እየጠፋ መጣ የዚህኛውና የተወሰነ ይቀላቀልብኝ ነበርና ግን እንግዶች እንዳሉ ይታወቀኛል ከዛ አላ ደግሞ እዚህ ደግሞ ያለን ሰዎች ፕሬዘንስ የተወሰነ ይታወቀኛል እዛ እየቆየ ሲመጣ ግን ልክ ከተማ ውስጥ መንገድ ውስጥ ያሉ ይመስላልና ሰዎች አሉ የሚንቀሳቀስ እንደዛ እንቅስቃሴ አለ ግን በምሽት ልክ ለሊት 6 ሰዓት ወይም 7 ሰዓት አካባቢ ያለ ይመስላልና ግን በመንገዶች ውስጥ ልክ ዛፍ እንደዛ የሚመስሉ እዛ እንትኖች አሉ ክሊር አይደለም በጣም ጨለማ ነው ግን ሰዎች ናቸው ልልቅ የሞናስትሪ ሮቦች የለበሱ ሰዎች ናቸው እና በየመንገዱ አሉ አንዳንድ ስፍራ ላይ ሁለት ሶስቱ ነው ይተወደላሉ ይቀመጣሉ እና ማጆሪቲው ሰው እንዳያውቃቸው ራሳቸውን የሚደብቁ ይመስላሉ እና በሆነ መንገድ ውስጥ መነኩሴዎች ናቸው መነኩሴዎች ነው የሚመስሉት ትልልቅ የድሮ የመነኩሳት ልብስ ረጃጅም ልብሶችን የለበሱ ናቸው ጸጉራቸውን የሸፈኑ ናቸው ግን ራሳቸውን እንዳይታወቁ ውስጥ በመንገዶች ውስጥ እንደዛ ነው ያሉት አንዳንዶች እንደውም ቆሻሻ መጣ ያለ እዛ ውስጥ በጀርባ አካባቢ ሁሉ ነው ያሉት እንዳይለዩ ይመስላልና ከዛ በኋላ ደግሞ ልክ እንደዛው ደግሞ
በደመነ ውስጥ ደሞ ልክ ደመናዎች እንዳሉሉ ደመናው ቅርጽ ቅርጽ ሆኖ ተወሰነ ይታያል ከርቀት እና ደሞ ዘው ውስጥ ደሞ እየተጠጋ ሲከር ሰዋል ሰው መሆኑ ሪኮግናይዝ ይደረጋል ደመናው ውስጥ ያሉት ምድር ላይ ያሉትን ካልተጠጋ ወይም ወደዛ አካባቢ ካልገባ ቶታሊ ራሳቸውን የደበቁ ናቸው ከዛ ኋላ ግን መጨረሻ ላይ የገባኝ ሁሉም ይግባባሉ ያወራሉ ከደመና ውስጥም ያሉትም በመድርም ያሉት እርስ በርስ ይተዋወቃሉ እና የሚያስቡትም ሁሉም ነገር አንድ አይነት ነው አንዱ የሚያስበው እንደሆነ ያስተውቃል አንዱ የሚያወራው እንደሆነ ያስተውቃል ግን ድምጽ የላቸው ይተዋወቃሉ ይግባባሉ ይታያሉ አይን ላይ ይታያሉ ሁለት ሶስት ሶስት ነው የሚቀመጡት ለብቻ የተቀመጠ የለም እና ከላይ ያሉትም ታችም ያሉት ይግባባሉና እዚህ እንዳለውም ደግሞ ይታወቀኛል እዚህ ያለንም ደግሞ ይታወቃል ለምሳሌ በዚህ ሳልፍ ሰው ይታወቀኛል በእንትን ሲል ይታወቀኛል ነዛም ይታወቀኛል ይታዩኛልና መጨረሻ ላይ እንደውም የማስተዋወቂያው ድምጽ ጆሮዬ ላይ ይገባ ነበር ከሌላው ሁሉ ሌላ አይሰማኝም ነበር ግን ማስተዋወቂያው ግን ሁሉንም ሰምቼ ነበር እና እንደዛ ይታወቀኝ ነበርና የተረዳሁት ከሄ የክራይስት ፋሚሊ እንደሆነ እዚህ ያለ ነው በላይ ያሉት እንደዚህም ደግሞ በምድር ያሉት በፊት የነበሩት ወደፊት የሚመጡት ሁሉም አንድ የሆነበት ፋሚሊ እንደሆነና ያንን መጨረሻ ላይ ውስጤ ሲያውቀው ተነሳው ክብር ለጌታ ተነሽ ጌታ ይባርክሽ ቤት ያለሽ መስለሽ ነው እንዴ ነው የት ነው ያለሽ ቆይ ነው ሰው ላይ አንድ ላይ ቤተሰብ ናቸው ለጥ አንድ ነው ለዚ እስኪ የት ነው የቆየሽው ነገሪን እስኪ ቁጭ በይና አይዞሽ ነገሪን አንቺን እየጠበቅን ነበር ደመና ላይ የሆነ ሰውዬ ደመና እየቀሰፈ ይሄደ ነበር እዛ ምንድነው እየተጠጋውና በር አለ በቀኝና በግራ በኩል ሰዎች ቆመው ነበር አያስገቡ ከዛ ለመግባት ሲሞክር በር ጋር የሆነ ሰውዬ ጥቁር የለበሰ ሰው እንደዚህ አንገቱን ይዞ ቆመው ነበር ከዛ ለገባ ስል አላስገባም አለኝ ከዛ ክርስቶስ የሚመስል እጄን ይዞኝ ከዛ ሳላስበው በሩን አልፌ ወጫለው ሳየው ከውስጥ በኩል የተከበረ ወጭ በኩል እነዛ ሰዎች ቆመዋል እንዴት ምን ተረዳሽ ምን ውስጥሽ ነገረሽ ያው ደመና ስለነበር የመንግስተ ሰማያት መግቢያ ቁልፍ ክርስቶስ ደስ ብሎሻል ስም ይባረክ ነይዘሽ ተነሱ ሁሉ ማይገርም አይዘሽ ኦኬ አይዟችሁ ነይስኪ ነይ ሁሉም ተነሱ የት ነው የቆየኸው እስካሁን? የት ነው የቆየኸው? ንገረን እስኪ። ነይዝ ችጋ። ዴብ የት ቆየ? አሁን የት ነው ያለሁት? አሁን የት ነው ያለሁት? አሁን ያለው አሁን የክርስቶስ ተልእኮ ቤተ ክርስቲያን የክብሩ አደባባይ ላይ ነው ያለው። ምንድነው ስታየ ነበር? ስትዘምር ነበረች በተለየ ሁኔታ። እንዴአለ?
እንበያለሽ قاتي شكرا لك ነገር ስለማይቀር ተብቋት ትዙ ነይ ወደዚህ ትቻለሽ መምጣት ሳትናገራለች የት ነው የቆየሽው ስካውን ስካውን ስናው ስባር ገሪንስኪ ይሄ ሁሉ ሰው እየተበቀሽ ነው ፕሮግራም አብቀቷል አላወቅሽም አብቀቱን አላው በጣም የሆነ አየር ላይ መስለኛል እየበረርኩ እዛ የሆነ በጣም አይለኛ ብርሃን ውስጥ ነይ ከባት አይኔን ማግለጥ ምናምን አቅቶኝ ነበር አዎ በጣም አይኔን ማግለጥ ምከለክ አይለኛ ብርሃን ነበር አይለኛ ነው ብርሃኑ አዎ ለማየት ተቸግሬ ብርሃኑን ለማየት በጣም ምን እንደሆነ መለየት አቅቶኛል ግን አይኔን ማግለጥ ወደም ማየት አልቻልኩ ምን ይሰማሽ ነበር? በውስጥሽ? በራሴ ቀሉ በጣም ብርሃን ውስጥ ነው። ወደ ላይ ተነስተሽ ነው ብርሃን ውስጥ የገባሽው? እየበረርኩ ነው። እየበረርሽ ነው? እየበረርኩ። የሆነ ሰዓት ጨለማ ነበረ። ስትበሪ? አዎ ስበር በጣም ጨለማ ነበር። እሺ። እሱን አልፌ አልፌ በጣም ኃይለኛ ብርሃን ውስጥ ገባሁ ግን ምን እንዳለ መለየት አልቻልኩ። እዛ ጋር ቆሜ የጊታራት ከመሰጠቱ በፊት ድምጽ ነው የምሰማው። የፏፏቴ ድምጽ የሚወርድ ድምጽና አላቅም ከዛ በኋላ ዚም ያለው እ? ዚም ያለው ይመስለኛል ደግሞ ዚም እንደሌለው አውቃለሁ። ቀደም ጸሎት ከመጨረስ በፊት ፊል ለፊት ነበርኩ ባንተ ፊት። ልክ የስጋውን ኮሰድኩ በኋላ ወይኑን ስወስድ ትልቅ አንበሳ ነው ፊቱ የሰውን ፊት ይመስላል ያንበሳ ፊት ይመስላል የንጉስ ፊት ይመስላል እና እንደዚህ ከጎኑ ላይ እንደዚህ ያረገ ሲወረውር አራት አራት ማዘን የተቆረጠ ስጋ ይሄ ሙዳም ይመስል ስጋ ማለት ነው
እና ይወረውርና ድንቁርና በቃ ጨለማ በቃ ገደብ በቃ አሜን መከልከል በቃ አሜን አለማየት በቃ ያል ይወረውራል እና ስጋ ነው የሚወድቀው ሲወድቅ እዚህ እንደሚወድቅ ይሰማኛል አዳት ስፕሪት ደግሞ እዛ እንደሆን ካውቃለሁ እና ኮቴ ይሰማኛል ልክ ከዛ እንደሚነቃ ሰው ስል እዚህ ምን ነኝ እዛ ምን ነኝ ይላል እዚህ ምን ነኝ እዛ ምን ነኝ አውና አልገባኝም ጆሮ እዚህ የሚሰማል እዛ ያለውንም ነገር ያያል ልክ አሁን መጨረሻ ላይ ስነቃ ቅድም ሲሰማው የነበረው ድምጽ ድንቁርና በቃ ጨለማ በቃ ገደብ በቃ አለማየት በቃ በመሃል ደግሞ አላቅም እንደዛ ይቻላቅም ልክ የሰዎች አፍ ላይ ብረት እንደዚህ የተደረደረ ብረት እንዳይናገሩ እንዳይስቁ እንዳያወሩ የሚያረግ እንዲፈለቅቀዋል እሱ እንደዚህ ይፈለቅቀዋል እንደዚህ ይፈለቅቀዋል ከዛ ሰዎች በጣም ላውድ ይሆኑ ሲናገሩ ላውድ ይሆኑ ሲያወሩ ላውድ ይሆኑ ሲጮሁ ያለው እና በጣም ያስፈራል ደግሞ ያምራል አንበሳው ማለት አንበሳው ይሄ ጎልደን ነጭና ጎልደን የተደባለቀ ይሄ ሹሩባ በወፍራም እንደሚሰራ ማለት ነው። ሲጠጋው ያምራል ስርቀው ግን በጣም ያስፈራል የተቆጣ ይመስላል የተናደደ ይመስላል ቀደም ኢየሱስን በታዩትስ ነው ያልኳቸው አለና ጌታ ይመስገን ምን ተሰማ ፖስት አሁን ራሱ ሰውነቴ በጣም ባዶ የሆነ ያለ የሚሰማኝ ባዶ ላይክ ወይቴ ሌለኝ ያለ ማለት ነው ወይቴ እስኪ አሁን ንገሪን የሆነ ዓለም ውስጥ የሄድኩ ነው የሚመስለኝና የወርቅ መንገድ እጄን የሆነ አካል ማላየው ግን እንደያዘኝ ይሰማኛል አብሮኝ ይሄዳል ከሱ ጋር ሲሄድ መዝሙር ነው የምሰማው ግሎሪ ግሎሪ ይሉታል አንን አብሮ እጄን ያዘ እጅ ብቻ ነው ማየው እጄን ግን አካል እንደሆነ አየዋለሁ ግሎሪ እያሉ ይዘምራሉና ለሱ እንደሚዘምሩ ነው ና ከዛን ደግሞ ሲጉ ባዩስ ያለውም ይመስለኛል ማሲጉ ባዩስ ያ የያዘኝ በግ ይሆናል የታረደ በግ መጣ ነው ደርሻለሁ እኛ እዚህ ጋር
አሁን ታይሻለህ አሁን ይፍቃ ምን ነው የምታየው አሁን ምን ነው የምታየሽ ኪዩች አሁንም በዛው መንፈስ ነው ያለችው እሷ ዘጋ ነብይ ሩካር ጂሰስ ኢየሱስ ዘጋ ቁጭ ብላለች ወንበርካ ያውና አይታየችው ኦኬ ክብር ለስሙ ይሁን እህቴ ነይ ወይ ተናገሪ እሱ ጋር እ ካቦድ ካቦድ ነው ካቦድ ሰላም ነው የከበደ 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 የሚከብድ አየር የነበረው የሚመጣ እንጂ ይላል እኔ ያ ነች እኔ ረፈር ነው እኔ እግዚአብሔር ነይ እመጣል በክብር እመጣለሁ ልጆቼ ንቁ ወገባችሁን ታጠቁ ዘይታችሁን ሙሉ ልወስዳችሁ እመጣለሁ ወደ ከተማዬ እወስዳችኋለሁ ያለው የምኖር እኔ ሕያው ነኝ እኔን ፍሩኝ እኔን አክብሩኝ እኔን ውደዱኝ እኔ ውበት ነኝ እኔ ልብስ ነኝ እኔ መብል ነኝ እኔ ውሃ ነኝ ጠጡኝ እርኩ ብሉኝ ጥገቡ ወደ ሌላ አትሂዱ ጥገቡኝ በልታችሁ ጥገቡኝ ለብሳችሁ ጊጡብኝ ባሪያዬን ስሙት አፌ ነው ስለኔ ይናገራል
ባቹን አታደንዱ ለክታቹ ተከተሉት እሱኔን ያወራል ሱኔን እየነገራችሁ ነው ታድክቡት አታድክቡት ባሪያዬን ስሙት ስሙት ባሪያዬን ጌታ ይመስገን። እንግዲህ ያ እንዴት ይመስለኛል? እግዚአብሔር ስሙ የተባረከ ይሁን። ጌታ እንደተናገረ እናደርጋለን። እሱ ጌታችን ነው፣ ልብሳችን ነው፣ እርካታችን ነው፣ ምግባችን ነው፣ ተስፋችን ነው፣ ሁለንተናችን ነው። ደግሞ እንደተናገረ ይመጣል። ስለዚህ ወገባችን ታጥቀን ዘይታችን ሞልተን እግዚአብሔር ይመስገን ትናንት ቃሉን ዛሬ መንፈሱን ይያልን እንቀጥላለን። አሜን። የሚጎለን ሳይኖር አሜን። ጌታ ስሙ ይባረክ። ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ ጸጋውን አብስቶልናል። በዚህ ጸጋ በዚህ ኃይል ታጥቀን ኢየሱስን እንጠብቀዋለን። አሜን። ሳይነቀን ሳይተወን በመካከላችን ካለ እኛም ደግሞ አክብረን እንከተለዋለን። ጌታ ስሙ ይባረክ። አሜን።